በባህል መሪዎች ተጠብቆ የቆየውን የአሪ ማህበረሰብ የዘመን መለወጫ ተተኪው ትውልድ ሊጠብቆ ይገባል ተባለም። የደቡብ ኦሞ ዞን ዋና አስተዳዳሪ አቶ ንጋቱ ዳንሳ የአሪ ማህበረሰብ አባቶች ተጠብቆ የቆዩትን የዘመን መለወጫ ባህል ተተኪው ትውልድም ሊያሻግረው ይገባል ብለዋል። ይህ በዓል የሁሉም የዞን ነዋሪዎች በዓል በመሆኑ የሁሉም በዓል ተደርጎ መከበር በሚያስችልበት ሁኔታ ዝግጅት ተደርጓል ሲሉም ዋና አስተዳዳሪው ተናግረዋል። በነገሎትም የዘንድሮን የአሪ ማህበረሰብ ዘመን መለወጫ በደቡብ ኦሞ ዞን ዋና ከተማ ጂንካ ከተማ ይከበራል። በዞኑ ባለፈው ዓመት ያጋጠመው የጸጥታ ችግር ያመጣውን ስብራት ለመጠገን በውይይት ተፈቶም የዲሽታ ግና በዓል እንደሚያዘው በእርቀ ሰላም መጠናቀቁም ተገልጿል። መረዳዳት፣ እርቅ፣ ሰላምና አብሮነትን እሴቶቹ የሆኑት የዲሽታ ግና በዓል በወረዳ ደረጃ ከህዳር አጋማሽ ጀምሮ ሲከበር ቆይቷል። በዛሬው ዕለትም የደቡብ ክልል በምክትል ርዕሰ መስተዳድር ማዕረግ የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ በሰላም ሚኒስቴር በሚኒስትር ዴኤታ ማዕረግ የሚኒስትሩ አማካሪ ካይዳኪ ገዛኝ፣ አትሌት ፋንቱ ሚጌሱና የዞኑ የተለያዩ አማካሪዎች በተገኙበት ሲምፖዚየም ተካሂዷል። በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን ባልደረባችን መቅደላዊት ደረጀ የደቡብ ኦሞ ዞን ዋና ከተማ ከሆነችው ጂንካ የነገ የሚከበረውን የአሪ ማህበረሰብ የዲሽታ ግናን በዓል አስመልክቶ ቀጥታ መረጃዎች ልታጋራን እዛ ትገኛለች። ከጂንካ እንዴት አምሽተሻል መቅደላዊት? እንግዲህ የጂንካ ከተማ ነው የምትገኘው። ነገ ደግሞ በአሪ ማህበረሰብ ዘንድ የዲሽታ ግና በዓል ይከበራል እና አጠቃላይ ዝግጅቱ ምን ይመስላል? የበዓሉ አከባበር ዛሬም ሲምፖዚየም ሲካሄድ ነው ያለው እና አጠቃላይ ያለውሽን መረጃ አካፊ። አመሰግናለሁ አንተነ። እንደምን አምሽታችኋል በድጋሚ ተመልካቾች። እንግዲህ ቀደም ሲል እንደተናገርኩት ዛሬ የምገኘው በደቡብ ኦሞ ዞን የጂንካ ከተማ ውስጥ ነው። ጂንካ ከተማን እንግዲህ ቀደም ሲል ወይ ደግሞ ከዚህ ቀደም የምታውቋት ተመልካቾች የተወሰነ ሙቀት የነበረው አየር ነው። ትላንትና በዘነበው ዝናብ ግን ዛሬ ላይ እኛን ቅዝቃዜ ያለው አየር ነው የተቀበለን። እንግዲህ አሁን የምገኝበት ሰፈር አየር ሜዳ ተብሎ እንደሚጠራ ከነዋሪዎቹ ለመረዳት ችያለሁ። እንግዲህ በደቡብ ኦሞ ዞን ከሚገኙ ማህበረሰቦች አንደኛው የአሪ ማህበረሰብ ነው። በነገው ዕለትም ደግሞ የአሪ ማህበረሰብ የዲሽታ ግና የዘመን መለወጫ በዓሉን ያከብራል። ዲሽታ ግና እንግዲህ ቃሉ ለሁላችንም አዲስ አይደለም። በተለይ ታሪኩ ጋንካሲ ዲሽታ ግና ብሎ በዘፈነው ዘፈን ቃሉንም ማህበረሰቡንም ከኛ ጋር አቅርቧል ብዬ አስባለሁ በግሌ። እንግዲህ በነገው ዕለት የሚከበረው የዲሽታ ግና በዓል ለሰባተኛ ጊዜ በአደባባይ ይከበራል። ከዛ በፊት በነበሩት ጊዜያት በማህበረሰቡ ዘንድ በሰፈር ውስጥ በአካባቢ በሰፈሮች ውስጥ በተለያዩ ቦታዎች ላይ ይከበር ነበረ። ነገር ግን የአሪ ማህበረሰብ ባህሉን ታሪኩንና የባህል እሴቶቹን ለሌሎች ለማካፈል ካለው ቁርጠኝነት አንጻር ከሰባት ዓመት ጀምሮ እንግዲህ በዚህ በተለያዩ ሁነቶች በአደባባይ ለማክበር እንደበቃ ነው ከበዓሉ አዘጋጆች ለመረዳት የቻልኩት። እንግዲህ በዚህ የዲሽታ ግና በዓል ላይ ለመታደም በደቡብ ኦሞ ዞን ስር ከሚገኙ ብሔረሰቦች 16 ብሔረሰቦች አሉ። እነዚህ ብሔረሰቦች በዚህ በጂንካ ከተማ ተገኝተዋል። ከብሔረሰቦች መካከል ሀመር፣ ሙርሲ፣ ሙርሌ፣ ባጫ፣ ኛንጋቶም፣ ዳሰነች እና ሌሎች ብሔረሰቦች ይገኛሉ። በነገው ዕለትም ደግሞ የተለያዩ የባህል ትውፊቶች፣ የበዓል ስርዓቶች ይኖራሉ ተብሎ ይጠበቃል። በነገው ዕለት በጂንካ ሁለገብ ስቴዲየም በሚደረገው የዲሽታ ግና በዓል ላይ የተለያዩ ባህላዊ ስርዓቶች ይኖራሉ። ከነዚህም ውስጥ የማህበረሰቡን የእርሻ ቁሳቁስ ጨምሮ ሌሎች መገልገያ ቁሳቁሶች ለትርኢት ቀርበው የተለያዩ ትውውቆች ይደረጋሉ። በብሔረሰቦች መሀል የተለያዩ ትውውቆች ይደረጋሉ። ይህንን የዲሽታ ግና በዓል በየጊዜው በየአመቱ በተለያየ ሁኔታ እየተከበረ ዛሬ ላይ ደርሷል። የዘንድሮውም እንግዲህ ሁሉም ኢትዮጵያዊ እንዲያከብረው ጥሪ ተደርጓል። ጥሪ የተደረገላቸው የመንግስት ባለስልጣናትን በዚህ በጂንካ ከተማ ተገኝተው በዓሉን የሚታደሙ ነው የሚሆነው። በነገው ዕለት ደግሞ የሚኖረውን የአከባበር ስነ ስርዓት በቀጥታ ተከታትለን ወደ ተመልካቾቻችን የምናደርስ ነው የሚሆነው። አንተ ለአሁን ያለኝ መረጃ ይሄ ነው። አመሰግናለሁ። መቅደላዊት ደረጀ ከጂንካ የዲሽታ ግና በዓል ምክንያት ማድረግ ላደረሽን መረጃ እናመሰግናለን።